በኢትዮጵያ ለቱሪዝም ዘርፍ በተሰጠው ከፍተኛ ትኩረት በገበታ ለሀገር ገበታ ለሸገር ገበታ ለትውልድ በሚሉ መራግብሮች ያልታዩ ሀብቶችን በመግለጥ በቱሪዝም መዳረሻዎች ልማት ሰፋፊ ተግባራቶች እየተከናወኑ ይገኛል። በተለይም በገበታ ለሸገር መራግብር መዲናይቱን አዲስ አበባን በቱሪዝም ተመራጭ የሚያደርጉ የአንድነት ፓርክን የወዳጅነት አደባባይና የጦጦ ፓርክ እንዲለሙ ተደርጓል። አዲሱ የአድዋ ድል መታሰቢያ ሙዚየምም በቱሪዝም መዳረሻነት ትልቅ ሀብት የሆነ ነው። በአዲስ አበባ ቱሪዝም ለኢኮኖሚው የሚያበረክተውን አስተዋጽኦ ለማሳደግ በስፋት እየተሰራ ይገኛል። እንግዲህ አዲስ አበባ እንደሚታወቀው መሸጋገሪያ መንገዳችን የነበረች ከተማ ተብላ የምትወሰድ ከተማ ነበረች። አሁን በተለይ ከ2011 ወዲህ ከተማችን ቱሪስት መታቆይ ከተማ የሆነች ከመጣች ቆየት ብላለች ማለት ነው። በተለይ ደግሞ በከተማችን ውስጥ የተሰሩ አዳዲስ የቱሪስት አትራክሽኖችን ቱሪስት ማቆየት የሚችሉ በተለይ አንድነት ተጠቃሽ ነው። አንድነት የሀገራችንን የመንግስትነት ታሪክ የሶስት መንግስት የአራት መንግስታትን ታሪክ በአንድ ጣሪያ ውስጥ ይዞ ያለ ትልቅ ባለታሪክ እንዲሁም የእጽዋት የሀገራችንን እጽዋት የሚገኝበት ስፍራ ከመሆኑ ጋር ተያይዞ እጅግ በጣም ተመራጭ መዳረሻ ሆኖ ይጠቀሳል። ወዳጅነትም በዛው ልክ እንጦጦ ሃይክ ማድረግ ለሚወዱ በተለይ ፈረንጆች ብዙ ጊዜ የሃይኪንግ እንቅስቃሴዎች ላይ ሲሳተፉ ይታያሉና እንጦጦ ጉለሌ እጽዋት ማዕከል እሱን ይዞ በሙሉ እስከ ላይ ድረስ ያለው ተጠቃሾች ናቸው። በአሁኑ ጊዜ ደግሞ በተለይ ከቅርብ ጊዜ ወዲህ የጥቁር ህዝቦች የነጻነት ቀንዲል የሆነውን የአድዋ ድል መታሰቢያ ድሉን በሚመጥን መልኩ ኢትዮጵያውያንን ታሪክ በሚመጥን መልኩ ለቀጣይ ትውልድ በሚሻገር መልኩ የተሰራውን የአድዋ ድል መታሰቢያ ሙዚየም በበርካታ ዓለም አቀፍ ጎብኚዎች የሚጎበኝ ከተማ ቦታ ሆነዋል ማለት ነው። እና ሌሎች በርካታ በከተማችን ውስጥ የሚገኙ ቅርሶቻችንን በተለይ ሪኖቬት የተደረጉ ቅርሶቻችን ይጎበኛሉ። የኔልሰን ማንዴላ የሰለጠኑበትን ኮልፌ የሚገኘው ስፍራም አንዱ የሚጎበኝ ስፍራ ነው። ከዛ በተጨማሪ በአዲስ አበባ ዙሪያ ያሉ የሚጎበኙ ስፍራዎቻችን በመጎብኘት ቱሪስት ማቆየት ቱሪስት የሚመርጣትን ከተማ እየሆነች መጥታለች። አዲስ አበባ እንግዲህ እንደምናውቀው ታሪክ አላት፣ ቅርስ አላት። አሁን ደግሞ ብዙ አዳዲስ የተሰሩ ለወጣቱም ለአዲሱም ትውልድ መዳረሻ የሚወዱ ከኮሪደር ልማት ጀምሮ ብዙ አይነት የሚጎበኙ ቦታዎች አሏት እና አዲስ አበባ ስትመጣ ታሪክህን ታውቃለህ፣ ቅርስህን ታውቃለህ፣ ትናንት ማን እንደነበርክ በደንብ ታውቃለህ፣ ወዴት መራመድ መሄድ እንዳለብህ ታውቃለህ። እና እንደ ስሟም ሁልጊዜ እንደሚባለውም የእውነትም የአፍሪካ መዲና ነች። ብዙ የአፍሪካን ኤምባሲዎች ያሉባት ነው። ኢትዮጵያ ውስጥ ያሉ ነገሮች ሁሉ የምታገኝባት፣ ሁሉንም በአንድ አቅፋ የያዘች አፍሪካዊቷ መልህቅ ነች። እንግዲህ አዲስ አበባ ብዙ የሚጎበኙ ቦታዎች አሏት። ብዙ መሰራት ያለበት ነገር እንዳለ በመገንዘብ እየተሰራችን ያለችው አዲስ አበባ በተለያየ ረገድና ለሁሉም እንድትስማማ ሆና ለሀገር ውስጥም ለውጭም ሀገር እንድትስማማ ሆና እየተሰራች ያለች ከተማ ነች። አዲስ አበባ በማይስ ቱሪዝም ዘርፍ ያላትን እድል በስፋት እየተጠቀመች ይገኛል። የአፍሪካ ህብረትና ሌሎች ትልልቅ ኮንፈረንሶችን የምታዘጋጀው መዲናይቱ በቅርብ ጊዜያትም ትልልቅ ዓለም አቀፋዊ አህጉራዊና ቀጠናዊ ሁነቶችን በብቃት ማስተናገድ ችላለች። ይህም ለጎብኚዎች የአዲስ አበባ ከተማን የቱሪዝም ሀብቶች ለማስጎብኘትም ሆነ ለማስተዋወቅ ትልቅ እድል የፈጠረ ነው። የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የከተማዋን የቱሪዝም ሀብቶች ለማስተዋወቅ ተዋናይት መቅደስ ጸጋዬን የአዲስ አበባ የቱሪዝም አምባሳደር አድርጎ በመሾም የማስተዋወቅ ስራዎችን እየሰራ ይገኛል። ጥቂት ወራቶች ናቸው ከተረከብኩ በኋላ። መጀመሪያው ስራ የነበረው እኔ ራሴ መማር ነበር። አዲስ አበባ ውስጥ እየኖርን አዲስ አበባን አናቃትም ከራሴ ጨምሮ ማለት ነው። እና በጣም በብዙ ነው የተማርኩት። እንዴ ይህ ሁሉ እንዲያላየሁት ይህን ሁሉ እውቀት ነው እንዲያመልጠኝ እስክል ድረስ መጀመሪያው ማስተማሩን ነው መረከብ ነበረብኝ። ከክብርት ዶክተር ሂሩትና ከአቶ ሀፍተይ ከነሱ ጋር በመሆን አዲስ አበባን ቆጥረው አስረክበውኛል። ታሪካዊ ቦታዎችን፣ አዳዲስ የተሰሩ ያሉ ኮሪደሮችን ሁሉንም በየቦታው እየወሰዱ እያሳዩ ታሪካዊ ዳራውን እያስረዱኝ ቆጥረው አስረክበውኛል። የመጀመሪያ ስራ የነበረው እሱ ነበር።
ከዛ ቀጥሎ ደግሞ የአዲስ አመት እንኳን አደረሳችሁ ማስተዋወቂያዎች ሰርተናል። አሁን ደግሞ እንግዲህ ኦንሴትም እንዳገኘህኝ የዓለም የቱሪዝም ቀንን በማስመልከት የተለያዩ የቱሪስት ቦታዎች መዳረሻዎችን ለዓለምና እንዲሁም ለሎካል ደረጃ ላሉ ኢትዮጵያውያኖች ለማስጎብኘት ስራዎች እየሰራን ያለ ነው። ዋናው ሚዲያ መጠቀም ነው። ለማስተዋወቅ ሚዲያን እንጠቀመው የግል ሶሻል ሚዲያን እየተጠቀምኩ ነው። እንደዚሁም ደግሞ መንግስት በሚያመቻቻቸው ሚዲያዎች ላይ አዲስ አበባ ያላትን ቅስ ያስተዋወቅኛለሁ። የኮንፈረንስ ከተማ የሆነች መጣለች አዲስ አበባ ሆነ። ዓለም አቀፍ ኮንፈረንሶች የሚመርጧት ከተማ ሆናለች። በሁለት ሶስት ወራት ውስጥ ከስድስት ሰባት በላይ የሚሆኑ ኮንፈረንሶችን በከተማችን አስተናግደናል። ይሄ ያስተናገድንበት በአድዋ ድል መታሰቢያ ሙዚየም ሁለገብ የሆነ አዳራሾችንና አገልግሎቶች በሚሰጥ ሙዚየማችን ነው ያደረግነው። መጥቀስ ካስፈለገ ምናልባት የአፍሪካ ከተሞች ፎረም እዚሁ አዲስ አበባ ነው የተደረገው። የአፍሪካ የመከላከያ ሚኒስትሮች ስብሰባ እዚሁ አዲስ አበባ ነው የተደረገው። የኢጋድ አባል ሀገራት የቲኤስኤ ቱሪዝም ሳተላይት አካውንት ይፋ ያደረጉበት እዚሁ አዲስ አበባ ከተማችን ውስጥ ነው። የዓለም አቀፍ የቴክኖሎጂ ውድድርም አብሮት ያዘጋጀው እዚህ አዲስ አበባ ውስጥ ነው የተካሄደው። አሁን ደግሞ በመካሄድ ላይ የሚገኘውን የካፍ ስብሰባ እዚሁ አዲስ አበባ ነው የተካሄደው። ስለዚህ ከጉብኝት ባሻገር የኮንፈረንስ ከተማነቷ እያመዘነች የመጣች ከተማ እየሆነች ነው። በዚሁም ቱሪስት የሚቆይባት ቱሪስት የሚመርጣት ከተማ እየሆነች መጥታለች ብለን መውሰድ እንችላለን። አዲስ አበባ አፍሪካዊቷ መልክ በሚል የቱሪዝም ብራንድ ለጎብኚዎች የቱሪዝም መስህብና መዳረሻዎቿን በማስተዋወቅ ቱሪዝሙ ለኢኮኖሚው የሚያበረክተውን አስተዋጽኦ ከፍተኛ ለማድረግ እየሰራች ባለው ሥራ የተለያዩ ውጤቶች ተገኝተዋል። መዲናይቱንም ከመሸጋገሪያነት ወደ መዳረሻነት መለወጥ ያስቻሉ ሥራዎች ተሰርተዋል። ተጽዕኖ ፈጣሪ ግለሰቦችን በቱሪዝም አምባሳደርነት በመሾም የሀገራቸውን ብሎም የከተሞችን የቱሪዝም ሀብት የማስተዋወቅ ተግባር በዓለም አቀፍ ደረጃ የታወቀና በብዙ ሀገራትም የሚሰራበት ነው። የኪነ ጥበብ ባለሙያዋ መቅደስ ጸጋዬም የአዲስ አበባን የቱሪዝም መዳረሻዎች የማስተዋወቅ ተግባር በስፋት እያከናወነች ነው። ያሉንን ሀብቶች ካላስተዋወቅ ነው የኢኮኖሚ ተጠቃሚነታችንን ማደግ ማምጣት አንችልም። ቱሪስት መጥቶ የት ምን አለ ብሎ ሊያየን አይችልም። ስለዚህ ያለን ሀብት ፕሮሞት መደረግ መቻል አለበት። ፕሮሞት እንዲደረግ አንዱ የከተማ ብራንድ ነው የሚያስፈልገው። የከተማ ቱሪዝም ብራንድ እኛ የአፍሪካ ህብረት መቀመጫ ከተማ ነን፣ የአፍሪካ መዲና ነን። ለአፍሪካ ነጻነት፣ ለጥቁር ህዝቦች ነጻነት መስዋዕት የከፈልን አርአያ የሆንን ህዝቦች ነን። ያንን መሰረት በማድረግ አፍሪካዊቷ መልህቅ ብለናል። አፍሪካዊቷ መልህቅ ያስባለን ሌላ ተጨማሪ ደግሞ ለብዙዎች የአፍሪካ ሀገራት ደጅ ነን። ስትራቴጂክ ሎኬሽን ላይ ነን። የኢትዮጵያ አየር መንገድ የብዙዎቹን የአፍሪካ ሀገራትን የሚያገናኝ ደጅ ነን ማለት ነው። ደጁ ስለሆንን አፍሪካዊቷ መልህቅ ብለነዋል። ዘ ቫይብራንት ሀብ ኦፍ አፍሪካ በሚል የከተማ ብራንድ አጽድቀን እንቅስቃሴዎችን ከጀመርን ቆየት ብለናል። ይህንን ብራንዳችንን በመያዝ ይህንን የከተማ የቱሪዝም ሀብታችንን የማስተዋወቅ ይበልጥ ተጠናክሮ እንዲቀጥል በ2016 መጨረሻዎቹ አካባቢ የአዲስ አበባ ከተማ የቱሪዝም ብራንድ አምባሳደር አርቲስት መቅደስ ጸጋዬን ሾመናል። ይህንን ያደረግንበት ምክንያት የከተማችንን የቱሪዝም ሀብት ዓለም አቀፍ መድረኮችን በመጠቀም ሚዲያዎችን በመጠቀም ማህበራዊ ሚዲያዎችን በመጠቀም ያገኘችውን አጋጣሚዎች በመጠቀም ሁሉ ስለ ከተማዋ፣ ስለ ከተማ ቱሪዝም፣ ስለ ሀገሯ ገጽታ ግንባታ፣ ስለ ከተማዋ ገጽታ ግንባታ ሰፊ ስራዎችን ትሰራለች በሚል አርቲስት መቅደስ ጸጋዬን ሾመናል። ትልልቅ ስራዎችን መስራት ጀምራለች፣ ስራዎች እየሰራች ትገኛለች። ፕሮሞሽን ከቱሪዝም ጋር የሚያገናኘው ካልተዋወቀ ምንም አይደለም ማለት ነው። ፕሮሞት ካልተደረገ፣ ጎብኚ ካልተጠራ፣ ካልሸጥ ነው ያለንን ነገር ካልገለጽን ማንም መጥቶ እገሌ ቤት እንዲህ አለ ብሎ ሊመጣ ስለማይችል ያሉንን ሀብቶች ማስተዋወቅ ግድ ይለናል። በተለይ በአሁኑ ጊዜ የቴክኖሎጂ ዘመን ነው። የማህበራዊ ሚዲያ ከፍታውን ተጽዕኖ መፍጠር የጀመረበት ጊዜ ነው። በእነዚህ ተጠቅመን ያለንን ሀብት ማስተዋወቅና ቱሪስት ወደ አገራችንን የመጋበዝ ስራዎችን መስራት ይጠበቅብናል። እስካሁን ድረስ በሀገር ውስጥ የማስተዋወቅ ስራዎችን በህትመት ሚዲያውንም በፕሪንት ሚዲያውንም በብሮድካስት ሚዲያውንም በማህበራዊ ሚዲያውንም
ناليلوش مسل قديوشن بمتكم يكتماشن التوريزم هابت بماستوا كرجال إنك سكاسيوش يادر رجناو كاري قديوشالون نزي كاري قديوشاتشن على ما كف مدركوشننا على ما كف ميديوشن بمتكم يايتيبيان بطلة يارديسابا كتماني التوريزم هابت يماستوا تلك كفتاتوشالون نزي كفتاتوش بولة شاسرة سبات لمملات كتوريزم أمباسادراتشن غار بغارة بمن نجاجر يعلم كيف مدركوتشن ياسسن سلادي سابا كتما سلاجراتشن التوريزم هابت لماستوك كسكاسيوتشن يادرغنو يا مالت جنس كاوندرس ألتا درغن مالت هيدلن كبرت كنتيما كوريا لاي سمارت سيتي تابلو سيشلبو سو عندي كتماتشن تلك بروموشن كبرت كلاي ميسترم بهدو باتشو أجرات بمولو سلاكتماتشو سلاجراتشو التوريزم هابت سيورو سو عندو تلك تلك ماريو تشاتشن يمدرك بروموشن ከታች ያለው ደግሞ ያንዳንዱ ዜጋ ለዚህ አሁን ቀድም የተከስኳቸውን አውታሮች በመጠቀም ስለ ከተማው ቱሪዝም ማስተዋወቅ ስራዎች መስራት ከሰራ ይበልጥ ተጠቃሚ እንሆናለን የሚል ሐሳብ ነው ያለው። እኔ የቱሪዝም አምባሳደር ከመሆኔም በፊትም ኢትዮጵያዊ መሆኔ ብቻ ማንኛውም ሰው የሀገሩ አምባሳደር ነው የሚል እምነት አለኝ ከድሮም ጀምሮና በስራ አጋጣሚም በትምርትም ጥቂት የማይባሉ የዓለም ክፍሎችን የመጎብኘት እድሉ ነበረኝና ኖር ያለሁም ጎብኝቻለሁምና በሄድኩበት ሁሉ አዲስ አበባን በጣም በትልቁ ነው የማስተዋውቀው። አሁን ደግሞ ጭራሽ ኃላፊነት ተሰጥቶኛል። ስለዚህ የከተማዬን ታሪኳንም የህዝባንም ማንነት አዲስ አበባ ስታስተዋውቅ ኢትዮጵያን ነው የምታስተዋውቀውና በሄድኩበት ሁሉ በደንብ ነው ያንን ስራ የምሰራው። እዚህም የሚመጡትም ደግሞ ውጪ ሲሆን ያው አፍሪካ ሲባል በአጠቃላይ ያለን ገጽታ ከባድ ነው። ከዛ ደግሞ ኢትዮጵያ ሲባል ደግሞ ሁልጊዜ የሚታሰበው ጦርነቱን ረሃቡን የሚታሰበው አንዳንዴ ውሸት ይመስለናል ተደጋጋሚ ስለሚወራ ግን አሁንም ድረስ እንደዛ ነው የሚታሰበው እና ከውጭ የሚሰሙትና እዚህ ደመተው ደግሞ አዲስ አበባን ሲያዩ ያላቸው ስሜት ፍጹም የተለያየ ነው። በጣም ወደውት ህዝቡን አክብረው ፍቅር ይዟቸው ተመልሰን መጣለን እያሉ ነው የሚሄዱትና ያንንም አብዛት ነው የኛ ትልቁ ስራ። ቱሪዝም ሲበዛ ምንድነው የስራ እድል ይፈጠራል። በልቶ የሚያድር ብዙ ማህበረሰብ ይፈጠራል። ሀገር ገጽታው ይገነባል። በብዙ ነገሮች የምናገኛቸው የዶላር ኢንካሞቻችን እየጨመሩ ይመጣሉና በቱሪዝም ብቻ የሚተዳደሩ ብዙ ሀገራቶች አሉ። እኛ ደግሞ ያለን ነገር ከዛ በላይ ከነሱ በላይ እንተዳደር የሚያደርገን ነውና እንዳልኩ በተለያየ አጋጣሚ የመጎብኘት እድሉ ነበረኝና በሚሄድባቸው ቦታዎች መንፈሳዊ ቅናት ያደረብኝ ነበር። የሚያሳዩኝ ነገር በጣም ይገርመኛል። እኛ ሀገር ላይ ያለው በጣም ትልቆ ነው። እነሱ ግን ትንሽዋን ነገር እንዴት ዋጋ ሰጥተው የሚገባውን ክብረት ሰጥተውት በትልቁ ዋጋ ነው ገንዘብ የሚያገኙበት መንገድ ሆኖ ዜጎቻቸውን ጠቅመው ሲኖሩ ሳይ ምን አለ አንድ ቀን ሀገሬም እንዲህ በሆነች ይያልክ መንፈሳዊ ቅናት ያደረብኝ ነበር። እግዚአብሔር ይመስገን አሁን ጥሩ ነገሮች ይያሉ ነው። ደሞ ሰላሙም ደሞ ከበረታ ደሞ ከዚህ በበለጠ ጥሩ እንሰራለን ብዬ አስባለሁ። አዲስ አበባ የቱሪዝም ሀብቶቿን በተለያዩ መራ ግብሮች ለተለያዩ አካላት የምታስተዋውቅበት የቱሪዝም ሳምንት ከጥቅምት 16 እስከ ጥቅምት 24 ድረስ ይካሄዳል። በዓለም ለ45ኛ ጊዜ በኢትዮጵያ ደግሞ ለ37ኛ ጊዜ የሚከበረው የቱሪዝም ቀን መዲናዋ ራሷን በስፋት የምታስተዋውቅበት መድረክ ነው። በከተማችን እድገት በተለይ ሜትሮፖሊታን ሲቲ ከመሆናችን ጋር ተያይዞ ወደ ስማርት ሲቲ እየተቀየረች ያለች ከተማ ከመሆኑ ጋር ተያይዞ ይሄም ዓለም የመሰከረልን በዓለም መድረክ ላይ ሽልማት ያገኘንበት ስለሆነ ክብርት ከንቲባችን ኮሪያ ላይ ተሸልመዋል። እሱን የሚመለከት ከትላንት እስከ ዛሬ ያለው ንቅስቀሳሴ በዘርፉ ባለሙያዎች የሚኖር ቶክ ሾው ይኖረናል። ጥያቄና መልስ ውድድሮች ይኖሩናል። መጨረሻ ላይ የቁንጅና ውድድር ይኖረናል። በዚህ መሐከል ትኩረታችን አፍሪካዊቷ መልህቅ ዘ ቫይብራንት ሃብ ኦፍ አፍሪካ የሚለው ብራንዳችንን ስለ ከተማችን ቱሪዝም፣ ስለ ከተማችን የቱሪዝም ሀብት፣ ስለ ከተማችን መዳረሻ፣ ስለ ከተማችን አገልግሎት አሰጣጥ፣ ሆስፒታሊቲ፣ ሆቴሎቻችን፣ ታክሲ፣ የቱሪስት ታክሲ ሹፌሮቻችን እና አጠቃላይ ከታች ጀምሮ ቡና ከሚሸጡት እህቶቻችን ወንድሞቻችን፣ ጫማ ከሚጠርጉ እህቶቻችን ወንድሞቻችን ጀምሮ እስከላይ ድረስ ያለውን አገልግሎት የሚሰጥ ሰው በሙሉ ግንዛቤ እንዲኖረውና ቱሪስቱ ሲመጣ ቱሪስቱን ተቀብሎ በማገልገል
توریستو تا قبلو یه میگباآن آگلگلوت ممتصت یا اقتصادی تا کامینتو بازار کندی اسادک مادرگ نو تلیکو علامتشن اینن باند سامنت است بچه میزل کسای هن آند سامنت یا گنزابی ماست بچه اسران کسر رام بحالا آمتون ملو سل توریسم یاسبه سل تروی هن آگلگلوت هستات یاسبه دیکوی سل کتاماتشن می توریسم هفت یاست و اوکا پروموتی ادر رگندیت لمس هستم ده فنچ لمستم جمر یه میتکم نو که تیم کلیل سومتو یه مینور پات کتامانه چه ادی سواس لذی ادی سواس تنور یه خونونم باحال نمیتای اونگی کسامانه رات بلای اونگی تلاعیو لانگوچوش میننگر مهابره سبست نم منوره تلاعیه باحال یالله حزب لاین یالنون نه یا خونو باحال ادی سواس تعلم که تو میذه خونو تولج ادی سواس آبروی نورالن نه سیتوم تجاشلو منورم عفت تاریک دلم نیام من منور بات نیام من نیاون نگرنون نه ادی سوامال ازی تو پیامال است نج ادی سوامال از آفریکا مال است نج نه بزو باحال بزو مانند نه تیالب بات کتاماسله هنچ خونلو سو که اگر استم که اینترنشنالم متو بیگو بینات یه میاترف بات بتلی تو پیامی یه لکال توریسم نیم بات آمن دیسفاف فلگاله بتلی تو پیامی متو میایپت کادی سوام دمولی لا و تو دمولی لا کلیجیه ده یه میایپت من تاچم بدم به من تساسر بس من گر بیفتر دستیلیم لذت موان ناو ادی سوام ادی سوام تو سو توریسم مسواچون به میایپت گیزه ایتالیا نیاتن هنلو بوتالا ایتالیا لچونا بزوسیت نباحاله. توریسم سوچ ادادیس باحالوچن نالم دوچن اندیک آنیو یه میاس چل زرفناو گوینیوچ به میرو باچو مدارشاو چلو یه باحالو ود یه مدرک ادلانیاگینیالو لذی خلوگن یه توریسم استنفاسنده هونه یه مین نگرالتن سلامن مارگاگت یه گدیلال علما کفو یه توریسم تقوام یه زندرون یه توریسم ماریکال توریسم اند پیس به میل یک برای گینیال با ادیس ها و درجام توریسم لسلام به میل یک برال ادیس هوا بلوم ایتالیا یتوریسم هفته چند لغو میوه تجاره حالا فی نتیجه نون سلامن مسفنی تبکال آن دو کمی فتره نگر یه باحال سسر نه یه سوچن مگنایت نه یه سوچن موداجت نه یه سوچن تاریک مفتره آن دو من گذاشتن نه یان دون سو تاریک یان دون سو باحال یان دون سو سو مانن نتون باوقن کوتر یبلت اندن کار باون نه یبلت سلسون دن ناسه بهتر کنال یانن باکبابیو سلام دیفتر ارسبر ساختن دنواده درسبر ساختن دنکرارب سفید دل ایستال مالدن. توریست سهید کروس کالچرالی هنو نگاروچن یا باحال سسروسی فتر سلن یان نتاشن یه توافقن بهیدن کوتر یه سر عدلوچی فترالو. سستنابلی هنو اقتصادی باکبابیو یه تفتره هیدن. یه سستنابلی هنو اقتصادی یه تفتره بهید کوتر دگمو سو لسلام نو اگر می هنو اقتصادی اون دیارگلت. اقتصادیو اندی متعلق، توریست اندی بازعلق، اینвест میادرگونه گرلای، فوکس اندی آدرگنا، توریزمون بدم بندیزاو، سلامون اندی استقبالناو، دل میساتن. سلزی خلقتو ماینت آتلون آچو. توریزم سلامی فلگال، سلامم توریزمی فلگال مالتنو. بعضی مسیرت عالم آچن کالچ بات کاوسوچ نت عالم هون. اندیا گزبلونو علما کف یا توریسم ارگانیزیشن توریسم لسلام بمیل مریک علادرگویم تاونا این ود اگر اچن آمتن سنوستو ایتیپیا جک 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 بتام بزو تاریک بزو حبت بزو بهل بزو قانقو بزو ملکالن بتام وب حزبوشنن اینن وب حزبوش یه هن بتن لعالم مسایت، لعالم ماسکوب نیت، کم ناسکوب نیو، کم ناسایی و دگمو، تا کامی من نهون بات سلام سن فتر نه، سلام من فتر و دگمو، سلام مفتر الله بات بلند سلاس بچاید نه، سلام میسر و آمروست نه، یان دان داشتن آمروست نه، آنی آمروست کتسر را، آنی لبوست کتسر را، یان دان دو گربه تی، بسراغ کوابیان لون لبوست نه آمروست کسر رانو، کلیکتیفلی سلام دی فتر یچلال مالات نه. اینن مفتر کال چالنگن سلام مفتر میلابد منگست بیچانو تبلو متاسب یلابدم سلام یهولم زیگانو یان دانو زیگاسلو هونا توریسم آشنی لاماسادک سلام آشنی ماسادک سلام آشنی ماتنکر تبک بنال سلام آشنی لاماتنکر دگمو توریسم لایالن هفت و چهارشنن باغ با بود تبکن باغ با پروموتی ادر رگن که هدن اگر آشن یه بلسگن نامام مادر سبب منو ماینت مکنیات اینورم یالن آن دگرنه
በተለያየ አቃጣሚ በተለያየ ሁኔታ ለነጣላ ለነስማማ እንችላለን ግን እናት ብትበደል እናት ላታኮርፍምና እኔም እንደዛ ነው ማምነው ያለኝ ሀገር አንድ ነው ኢትዮጵያኖችና ኢትዮጵያን ማስተዋወቅ ኢትዮጵያን መልካም ነገሯን ማውጣት በዛ ደግሞ በመናስተዋወቀው ነገር ደግሞ ገቢ ማግኘትና ማህበረሰባችን መጥቀም የሁላችንም ኃላፊነት ነው አጋጣሚ ለሁሉ ዘርፍ ላይ አንድ ሰው መሰየም ስላለበት እዚህ ጋር አምባሳደር ሆንኩ እንጂ ሁሉም ሰው ኢትዮጵያዊ የሆነ ሁሉ ለሀገሩ አምባሳደር ነው ብዬ ነው ማምነው ከዚህ በፊትም እንግዲህ በተለያዩ ሚዲያዎች ላይ ተዘግቧልና በሀገር ውስጥም በውጭ ሀገርም በሆንኩበት በሚሄድበት የተለያየ የግል ጉዳይ ሁሉ ሳይቀር ለሀገሬ አምባሳደር ሆኜ ለሀገሬ የምትጠቀምበት ሁኔታ ያደረኩበት አጋጣሚዎች ነበሩና እኔ አንድ ግለሰብ ነኝ ያንንም ማረክ ከቻልኩ ደግሞ ሁሉም ሰው ደግሞ ይሄንን ቢያደርግ ሀገራችን ስንት ቦታ ላይ መድረስ ትችላለች ስንት ጥቅሞችን ማግኘት እንችላለና ቱሪዝም ማለት ለሀገራችን የሆነ የምንሰጠው ክፍያ የምንመልስላት ነገር ከሌላት ላይ አስተማረችን ሀገር ነች ብዙ ነገራችንን ጠብቀን እንድንኖር ያደረገችን ሀገር ነች አባቶቻችንና አያቶቻችን ዋጋ የከፈሉባት ሀገር ነችና እችን ሀገር እኛ ደግሞ በዚህ ትውልድ ደግሞ ምን አደረግን አትሊስት እነሱ የሰሩትን እንኳን አስተዋውቀን ገቢ አግኝተን ህዝባችንን ከችግር ማዳን ይጠበቅብናልና ሁላችንም አምባሳደሮች ነን ሁሉም ሰው የሚከፋውም የማይከፋውም የሚስማማም የማይስማማም ቱሪዝም ላይ አንድ አይነት አቋም ቢኖረው ደስተኛ ነኝ ብዬ አስባለሁ ቱሪዝም ኢትዮጵያ ስለሆነች ማለት ነው አዲስ አበባ ያከናወነቻቸው ባሉ የከተማ መሰረተ ልማት ስራዎች ወደ ስማርት ሲቲነት ጉዞ ያደረገች ይገኛል። የከተማዋን ገጽታ ውበት ያላበሱት የኮሪደር ልማት ስራዎችም ጎብኚዎችን ወደ መዲናይቱ ለመሳብ የሚያግዙ ናቸው። ሶስተኛዋ ዓለም አቀፍ የዲፕሎማቲክ ማዕከል የሆነችው አዲስ አበባ ስሟን የሚመጥን ከተማ እንድትሆን የተሰራ ይገኛል። በ2035 ከአፍሪካ ቁልፍ ከተሞች አንዷ አዲስ አበባ ትሆናለች የሚል ትንበያ አለ። በትንበያው መሰረት ከጭላንጭል ብርሃን ወደሚጨበጥ ብርሃን መሻገር ነውና ዋናው የፓርቲያችን ማቋም የከተማችንም የብልጽግና ተምሳሌት እንድትሆን ሰፋፊ ስራዎች እየተሰሩ ይገኛሉ። በቱሪዝሙ ዘርፍም አዲስ አበባ አሁን የጀመረችውን የኮንፈረንስ ቱሪዝም አጠናክረን እንቀጥልበት ጎን ለጎን የኤግዚቢሽን ማዕከል የምትሆንበትን ከተማ ለማድረግ ከስካሴዎችን አጠናክረን በተለይ ደግሞ ምን መልካም ጎኖች አሉት ነው ዋናው ስራ ላይ አሁን የኮንፈረንስ ከተማ ለማድረግ አድዋ መጥቶልናል ትልልቅ ውጤቶች አምጥተዋል በቅርቡ ደግሞ አዲስ አፍሪካ ኮንቬንሽን ሴንተር የሚባል ዘርፈ ብዙ አገልግሎት የሚሰጥ ይመረቃል እሱ ሲመረቅ ሞር የኮንፈረንስ ቱሪዝምነታችንን ይበልጥ ያደምቅልናል ማለት ነው ስለዚህ በቅርቡ ጊዜ ትልቋ ከአፍሪካ ቀዳሚ የኮንፈረንስ ከተማ ተብላ እንድትጠራ ነው ስራዎችን የምንሰራው ከዚህ ጎን ለጎን ደግሞ ትልቋ የኤግዚቢሽን ከተማ እንድትሆን ስራዎች እንሰራለን ይሄንን ቢሮ ብቻ የሚሰራው ስራ አይደለም የግሉ ዘርፍ የራሱ የሚሰራው ስራ ይኖራል ሚዲያው የሚሰራው ስራ ይኖራል ሁሉም የከተማው ነዋሪ የየራሱን ድርሻ ከተወጣ የየድርሻችን ከተወጣን ያንድ ግለሰብ ያንዱ ድርሻ የምትሆነው ስለ ከተማው በጎጎን በሚጠቀመው ማህበራዊ ሚዲያ ማጋራት ሊሆን ይችላል አንድ ጠጠር መወርወር ሊሆን ይችላል በዛች ጠጠር የሁላችንም ተሰብስቦ የከተማችንን ገጽታ የከተማችንን ከፍታ ከፍ ማላቅ እንችላለን ያንን ያሰፋነው ስንሄድ ደግሞ የሀገራችንን ገጽታ እየገነባን በአለም ላይ ያለን ተጽዕኖ እየጨመርን ከፍ ያልን እንድንሄድ እድል ይሰጠናል የቱሪዝም ሀብቶቻችንን ማስተዋወቅ የሀገራችንን መልካም ገጽታ ለተቀረው ዓለም ማሳየት የእያንዳንዱ ኢትዮጵያዊ ዜጋ ኃላፊነት ነው። የአፍሪካ መዲና የሆነችው አዲስ አበባም አፍሪካዊ መልህቅነቷ እንዲጸና እያንዳንዱ የመዲናዋ ነዋሪ እንደ ቱሪዝም አምባሳደር ከተማውን ባገኘው አጋጣሚ ሁሉ ማስተዋወቅ ይገባዋል።